የባህል መድኃኒቶችና ባህላዊ ሕክምና ከትውልድ ወደ ትውልድ ሲተላለፍ የቆየ የሕክምና አይነት ነው። ይህ የሕክምና አይነት በዓለም የጤና ድርጅት እውቅና ተሰጥቶት ጥናትና ምርምር እየተደረገበት ይገኛል። በሀገራችንም ባህላዊ መድኃኒት እንዲሁም ሕክምናው ተገቢውን ትኩረትና እውቅና አግኝተዋል። ሰዎች በብዙ ዓመት ከአካባቢያቸው ጋር ባላቸው መስተጋብር የሰውን የጤና ችግር ለመፍታት እንደዚሁም ደግሞ የእንስሳትን የጤና ችግር ለመፍታት ሰዎች የሚጠቀሙባቸው መድኃኒቶች ናቸው። እነዚህ መድኃኒቶች ሰዎች ያው ከአካባቢያቸው ያገኛሉ። ከእጽዋት የሚያገኟቸው አሉ፣ ከእንስሳት የሚያገኟቸው አሉ፣ ከማዕድናት የሚያገኟቸው አሉ። እነዚህ በሙሉ በአጠቃላይ ባህላዊ መድኃኒት ይባላሉ። በሀገራችን ባህላዊ መድኃኒቶችን የመጠቀም ልማድ ዘመናትን ያስቆጠረ ነው። ይህ ልማድ አሁንም አልቀረም። በአጠቃላይ ገጠሪቱን ክፍሎች እንዲሁም ከተማዎችን በሙሉ የሚሸፍን ከመሆኑ አንጻር እስካሁን የተደረጉ ጥናቶች የሚያሳዩት ከ80-90 የኢትዮጵያ ሕዝብ 90% የኢትዮጵያ ሕዝብ በባህል መድኃኒት ይጠቀማል የሚል መረጃ አለ። በጣም በርካታ ሕዝብ የሚጠቀምበት ዘርፍ ነው። አሁን ዘመናዊ ሕክምና ብንፈልግ ከከተማ እየራቅን በሄድን ቁጥር ዘመናዊ የሕክምና ሴንተሮች እያጣን እየቀነሰ ነው የሚሄደው። ያ ማለት ሰው በአብዛኛው በዛ በባህል መድኃኒት ላይ ጥገኛ ሆኖ ነው ያለው። ራሱንም ለማዳን የእንስሳት ሀብቱንም ለማከም የሚጠቀመው ተፈጥሮ ላይ የሚገኘውን የባህል መድኃኒት ነው። ስለዚህ ይሄንን ዘርፍ በጣም መደገፍ ያስፈልጋል። ይህ በዘመናዊ ሕክምና ስር የሚተዳደር የሕክምና አገልግሎት በመሆኑ የቁጥጥርና የምዝገባ ስራው በተለየ መልኩ የሚካሄድ ነው። ይህን የባህላዊ ሕክምና ዘርፍ አሳድገን የጤና ሽፋንንም በዛው ጎን ለጎን የዩኒቨርሳል ሄልዝ ከቨሬጅንም ለማሻሻል እና ጎን ለጎን የሚጨመረው ነገር ተጨምሮ የሚሻሻለው ነገር ተሻሽሎ ከዘመናዊ ሕክምና ጋር ጎን ለጎን ስራ አገልግሎት መስጠት እንዲችል ማስቻል ነው። መድኃኒት አዋቂዎች ቁጥጥር የሚደረገው በክልል ተቆጣጣሪ አካላት ነው። እነሱ ደግሞ የክልል ተቆጣጣሪ አካላት ለእኛ ተጠሪነት የለባቸውም፣ በክልል ደረጃ ቁጥጥር ያደርጉባቸዋል። ባህል መድኃኒት አዋቂዎች ቁጥጥር የሙያ ቁጥጥር ስለሆነ እና የተቋማቸውም ቁጥጥር የተቋም ቁጥጥር ስለሆነ እኛ ምርቱን በሚመለከት እንጂ በእነዚህ ላይ ስልጣን ስለሌለን እሱ በጤና ጥበቃ ዋናው መስሪያ ቤት በኩል ክትትል ይደረጋል። የምግብና መድኃኒት ባለስልጣን ወደ ራሱ ደግሞ መለስ ብሎ የራሱን ስራ በዝርዝር ማየት ስለነበረበት አንዱ የሚሰራው በእነዚህ መድኃኒቶች ላይ ምዝገባ ማካሄድ ነው። ስለዚህ ለምዝገባ የሚያገለግል ሕግ ማውጣት ነበረብን። ያን የሕግ ሰነድ አዘጋጀን፣ ዌብሳይታችን ላይ እሱን ፖስት አድርገናል። ይሄ ምርምር ተደርጎባቸው ወደ ገበያ ለሚገቡ መድኃኒቶች የሚያስፈልግ አንድ ሕግ ነበር። እሱ ቀደም ብሎ ወጥቶ ፖስት ተደርጓል። ከዛ በኋላ ምርምር ሳያስፈልግ ማለት በሰዎች ላይ ሙከራ ሳይደረግባቸው ያን ያክል ከፍ ያለ ምርምር ሳይደረግ ደግሞ በመለስተኛ የቁጥጥር መንገድና በመለስተኛ የምርምር መረጃዎች ታግዘው ገበያ ውስጥ ሊገቡ የሚችሉ መድኃኒቶችን የሚመለከት መመሪያ ማዘጋጀት ነበረብን። ስለዚህ እንግዲህ እሱንም መመሪያ ድራፍት አድርገን ፍትህ ሚኒስቴር ሄዶ አስተያየት ይዞ ተመልሷል። ከነዚህ ሁለት መመሪያዎች ጋር በተያያዘ የሚፈለጉ በርካታ የውስጥ የባለሙያዎች ጋይድላይንስ የምንላቸው ሌሎች የውስጥ መመሪያዎች ለባለሙያዎች ለአሰራር የሚያገለግሉ በርካታ ነበሩ። በሰዎች ላይ የሚደረጉ ምርመራዎችን ሰርቲፋይ የሚያደርገው ይሄ መስሪያ ቤት ነው። በማህበር አደራጅቶ እውቀታቸውን ሪከርድ ማድረግ ነው የመጀመሪያው ስራ። ሁለተኛ እጽዋቱን የሚጠቀሙባቸውን ለሰውም ለእንስሳትም የሚጠቀሙባቸውን እጽዋቶች ያንን ሪከርድ ማድረግ ያስፈልጋል። ሪከርድ ማድረግ ብቻ ሳይሆን እጽዋቶቹን መሰብሰብ ያስፈልጋል። ሰብስቦ ሳይንሳዊ በሆነ መንገድ
የአይደንቲፊኬሽን ነው የመለየት ስራ ሳይንሳዊ ስማቸውን የመለየት ስራ መስራት ያስፈልጋል። ያ ብቻ አይደለም እነዚህ ጽዋቶች ውስጥ ያለው ተቃሚ ንጥረ ነገር ምንድነው የሚለውን የመለየት ስራ ያስፈልጋል። ንጥረ ነገሩን ለይቶ ለየትኛው ባክቴሪያ ለየትኛው ፓራሳይት ለየትኛው ፈንገስ መድኃኒት ሊሆን ይችላል የሚለውን እየፈተሹ መስራትና ይሄንን ዕውቀትና ጽዋቱን ወደ ዘመናዊ ቀይሮ መሄድ ያስፈልጋል። በባህላዊ መንገድ የሚዘጋጁ መድኃኒቶችን በዘመናዊ ላብራቶሪ የይዘት ምርመራ ማድረግም ተጀምሯል። አሁን ላይ ባለ የላብራቶሪያችን ምስራት አቅምና የተለያዩ ማቴሪያሎች ዝግጅት ብዙ ሂደት ላይ ነው ያለነው። በዚሁ ሂደት ላይ ስላለን ለተወሰነ ነገሮችን አሁን ቴስት እያደረግን ያለነው ማለት ነው። ስለዚህ እንደ ተቋም በተቋማችን አንድ የባህል መድኃኒት ሲባል ያው የባህል መድኃኒት ከእንስሳት ወይም ደግሞ ከእጽዋት ተክል ኤክስትራክት ተደርጎ ተወስዶ ለሰው ልጅ እንደ ዋና መድኃኒት ወይም ደግሞ ትክክለኛ ሲንቴቲክ መድኃኒት ሳይሆን እንደ ኦልተርኔት የምንጠቀምባቸው በሀገር አቀፍ ደረጃ ብዙ ህዝብ ህብረተሰብ የሚጠቀምበት መድኃኒት ማለት ነው። በአብዛኛው የሚጠቀሙበት ነው እና ከዚህ አንጻር ለጊዜው በላባችን ልንሰራቸው ያሰብ ነው። አሁን ባለው ሂደት እየተሰራም ያለው የኢኳሊፕተስ ኦይል ወይም ደግሞ የባህር ዛፍ ቅጠል ከዛ ላይ ኤክስትራክት የሚደረግ ኦይል አለ። ያ ኦይል የዛን ፓራሜትር ቴስት እናደርጋለን ማለት ነው። የተለያየ ስታንዳርድ አለን። በዛ መሰረት እኛ ያው የምንጠቀምባቸው የመመርመሪያ ዘዴዎች አሉን። ዩኤስፒ እና የዓለም ጤና ድርጅት የመድኃኒት መመርመሪያ ዘዴዎችን በመጠቀም የተለያዩ ፓራሜትሮችን እንሰራለን። ወደፊትም ከምዝገባ ባለፈ የሚሰጠውን የላብራቶሪ ምርመራ አገልግሎት ለማሳደግ የታቀደ ሲሆን የባህላዊ መድኃኒቶችን እውቀትን ጠብቆ ማቆየት አስፈላጊ ነው እና እንደ ተቋም እኛ ጋር ወደፊት ያው እነሱ ይህንን ማምረት ቢጀምሩም ስለዚህ ስለ አመራረቱና ስለዛ ፕሮዳክት ለእኛ እኛ ጋር መጥቶ መመዝገብ አለበት፣ ኢንስፔክሽን መካሄድ አለበት። ከዛ በኋላ ፕሮዳክቱ የትኛው ነው የሚለውን የባህል መድኃኒት የሚለው የትኛውን ነው የሚለውን እና እኛ ጋር ልንሰራ የምንችለውን ፈርባል ከሆነ ለምሳሌ ነጭ ሽንኩርት ለምሳሌ ነጭ ሽንኩርት ቅጠሉን ወስደን እስከ መመርመር ድረስ ሌሎቹንም በተለያዩ ስታንዳርዶች ኮምፔር በማድረግ በዩኤስፒን ፋርማኮፒያውም ሌሎቹንም የዓለም አቀፍ ጤና መመርመሪያ ዘዴዎችን በመጠቀም ወደፊት ለመስራት እና አቅደናል። ባህላዊ ሐኪሞችም ምርታቸውን አለን የሚሉት ምርታቸውን ቢያስመዘግቡና ቢያስመረምሩ ቢያንስ የደህንነት ሴፍቲ ስተዲ ተሰርቶላቸው ለረጅም ጊዜ ጥቅም ላይ የቆዩ መድኃኒቶች ከሆኑና በህብረተሰቡ ዘንድም ረዝም ያለ ጥቅም ላይ የመዋል እንትን ልምድ ካላቸው ጉዳታቸው ያን ያክል ነው ሊሆን ይችላል ተብሎ ስለሚታሰብ በቀላሉ ሴፍቲ ስተዲ ተደርጎላቸው ወደ ገበያ ሊወርዱ ይችላሉ። በጣም መሰራት ያለበት ነገር እነዚህ የእውቀቱ ባለቤት የሆኑትን ሰዎች ማለት ነው። የእውቀቱ ባለቤት የሆኑትን ሰዎች በደንብ በማህበር ማደራጀት ያስፈልጋል። አሁን ተከታታይ ስልጠና የተሰጣቸው ነው። ልክ በዛው መልክ ይህን ስልጠና አጠናክሮ የሌሉትም የራቁትንም ወደዚህ በማስመጣት ወደ ማህበሩ በማምጣት የአቅም ግንባታ ስራ መስራት በጣም ኢምፖርታንት ነው። ትሬኒንግ ያስፈልጋል። እየተመናመኑ ያሉትን መድኃኒታዊ እጽዋት ደግሞ የኮንሰርቬሽን ስራ መስራት ያስፈልጋል። ልክ እንደዚህ አሁን እንደ ጉለሌ መካነ እጽዋት አይነቶችን በማስፋፋት ማለት ነው። ወይም ደግሞ እንደ ወንዶ ገነት ያለውን የመድኃኒት ጂን ባንክ፣ የመድኃኒታዊ እጽዋት ጂን ባንክ እንደዚህ አይነቱን በማስፋፋት እየተመናመኑ ያሉትን እጽዋት እዛ ቦታ ላይ አምጥቶ ኮንሰርቭ ማድረግ፣ ይህንን የመጠበቅና የመንከባከብ ስራ መስራት ያስፈልጋል።